بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد صلى الله عليه وسلم. صلوا على النبي. ودنا تكبرات شونا جاي ميدا بتسويش زاري عارف يوانا تعافج يفرفر السرار يجلا شو قريب يالو مسارا ومولو ومولو انيني سيكات في يالو النقار تقال عباسات الهيدة تولو النقاروشين ሙሉ ሙሉ ይሰራው ያሳያችሁ አለ ማለት ኢንሻአላህ። ምግቡን ለማግኘት ከፈለጋችሁ ሙሉ ፕሮግራሙን ተከታተሉ። ሲቀጥል ደግሞ ኮሜንት ላይ ነው ምግቡን የምታገኙት ማለት ነው። ለማንኛውም ወደ ጉዳዩ እንገባለን፣ ወደ ትምህርቱ ማለት ነው። ያው ወንድ ሴት አይደለም ስራ በተቻለ አቅም ምን ሞክረው እና የህቶቻችን እንደካም ለማወቅ ያክል ብዬ አስቤ ነው። በሌላ በክፋት ነገር እንዳታስቡት ወይ ደግሞ ቀል ጨዋታ አይደለም። በእግረ መንገድን እየሰራሁኝ ያው ልብ መገበው ነው ልበላው ነው ምግቡን። ስለዚህ ባሳያችሁ ደግሞ ይናክል ሞቲቬሽን ይሆናል፣ ለወንዶች ማነቃቂያ ይሆናል ብዬ ስላሰብኩ ነው። ሙሉ ፕሮግራሙን ተከታተሉኝ፣ ቀጥታ ወደ መጀመሪያው ስቴፕ እናልፋለን ማለት ነው ኢንሻአላህ። ላህ ረህማን ረሂም። አሁን የሚያስፈልጉኝን ግብአቶች አቅርቤ ያለሁኝ እዚህ ጋር እንደምታዩት በርበሬ፣ አንድ ቲማቲም፣ እንዲሁም ደግሞ እዚህ ጋር እንደምታዩት ሶስት ሽንኩርት ማለት ነው። እዚህ ዘይት አለ ማለት ነው። መክተፊያ ይኸው እዚህ ጋር ቢላ አለ፣ ድስት አለ። የሚያስፈልጉትን ሁሉ ነገሮችን አቀራርቤ ያለሁኝ ቀጥታ ወደ ስራ እገባለሁ ማለት ነው። ቢስሚላህ ረህማን ረሂም። አሁን የመጀመሪያው ስራችን የሚሆነው ሽንኩርቱን የመላጥ ስራ ነው የምንሰራው ማለት ነው። ከቂጡ ነው ከዚህ መጀመሪያ ጀምረን ይህን እናስወግዳለን ማለት ነው። ይህንን እዚህ ጋር እንደምታዩት ይህንን እናስወግዳለን እንደዚህ አድርገን ማለት ነው። ያው እንደዚህ ጥርት ማለት አለበት እንደምታዩት። ከዛ በኋላ ይህኛውን ከላይ ያለውን ይህንን ማለት ነው እናስወግዳለን ማለት ነው። እንደዚህ አድርገን ይህችን እንደጣለን እንደዚህ አድርገን አይኔ በጣም ያቃጠለኝ ነው። በጣም ያቃጥላል። እንደዚህ አድርጋችሁ ያው እዚጋ እንደምታዩት ሁሉ ነገር ቆሻሻ የተበላሸ ነገር ካለው ምናምን ሁሉ ነገር ይነሳል ማለት ነው። ንጹህ ነገር ብቻ የምናስቀረው እንደዚህ አድርገን እንደምታዩት ንጹህ ነገር ብቻ ነው የሚቀረው ማለት ነው። ይችን ወደ መክተፊያችን እዚህ ጋር እንደማቀረብ ነው መክተፊያችን እናስቀምጠዋለን ማለት ነው። ቆሻሻውን ነገር በሙሉ እናነሳሳለን። እዚህ ጋር ያለውን ነገር እናጽዳዳለን። ይህኛውን ቀጣይ እንልጣለን ማለት ነው። እዚህ ጋር እንደምታዩት እንደዚህ እያደረግን እየላጥን ነው። እዚህ ጋር እናስቀምጣለን ማለት ነው። ቆሻሻውን የተወገደላቸውን መክተፊያው እንዳይቆሽሽ እናስቀምጥና እነዚህኞቹን እንልጣለን ማለት ነው። ቢስሚላህ እንደምታዩት እነዚህ አድርገን እናጸዳለን ማለት ነው። ያው እንደዚህ እናስወግዳለን። ይህንም ስለምናጥበው መሬት ላይ ብናስቀምጠውም ችግር የለውም ስለሚታጠብ። ይኸው እንደምታዩት እንደዚህ ያደረግን ምንም አይነት ቆሻሻ ነገር መኖር የለበትም። ከላይ ያለው ማንኛውም ቆሻሻ ነገር ማስወገድ አለብን። ይሄ አስወግደን ስንጨርስ ነው ወደ መክተፊያው ማስቀመጥ ያለብን ማለት ነው። ይሄው ጫለው ያስባለሁኝ። ይስተካከል ነገር ካለ ደግሞ እያየን አስተካክለዋለሁ። ቀጣዩ ስቴፓችን ይሄን ጨርሰናል። ወደ ቀጣዩ ስቴፕ እናልፋለን ማለት ነው። ውድና የተከበራችሁ የነጃ ሚዲያ ቤተሰቦች፣ ወላሂ ሽንኩርቱን ስከትፍ ያው አይኔም በጣም ያቃጠለኝ ነው። እንግዲህ እዚህ ጋር በተለምዶ ይሄ ይደረጋል ተብሏል። ይችን አድርገን እንዳያቃጥለን ማለት ነው እንሰራለን ማለት ነው። እናቶቻችን ጊዜ ሲከትፉ ሽንኩርት ይችን አድርገው ነው የሚከትፉት ማለት ነው። አይ ዶንት ኖ ያቃጥላል አይቃጥልም የሚባለውን ነገር እንግዲህ ከተደረገ በኋላ ምን ያው ነገር ነው ማለት ነው።
ሽንኩርቱን እዚህ ጋር እንደምከትፎ እያያችሁኝ ነው። እኔ እዚህ የከተፍኩኝ ይህን እንግዲህ አድርጌ ነው እየሰራ ያለሁት ላሳያችሁ ብዬ ነው ማለት ነው። ወደ ስራ ያው ሰዓት መቆጠብ አለብን፣ ቀጥታ ወደ ስራ ነው የምናልፈው። ይቀጥል። ውድ ተመልካቾቻችን ቲማቲሙን ነው የምልጠው ማለት ነው። ቲማቲሙ ሲላጥ በጣም ጥንቃቄ ያስፈልገዋል። ቀስ አድርገን ነው የምንልጠው ማለት ነው። ጨርሰናል። እንደምታዩት ጨርሰናታል ማለት ነው። እንደዚህ ትከተፋለች፣ እንደዚህ ትላጣለች ማለት ነው። እቺ ከጨረስን በኋላ ይህን እንደዚህ ያስቀምጣለን። ይሄ የቆሸሽኑን ነገር በሙሉ ማጽዳት አለብን። ጽዳት ከዚህ ነው የሚጀምረው፣ ሲሰራ ራሱ ጀምሮ ማለት ነው። ጽዳት ከሌለው ሲበሉት ራሱ አይጣፍጥም። ስለዚህ በደንብ መጽዳት አለበት እንደዚህ ማለት ነው። ቢስሚላህ ራህማን ራሂም፣ በድጋሚ ተመልሼ ያለሁኝ። አሁን እንግዲህ ሽንኩርቱን እንከትፋለን፣ ቲማቲሙን፣ ሁሉ ነገር ይከተፋል። መጀመሪያ ግን እናጥበዋለን ማለት ነው። እዚህ ጋር እንደዚህ አድርገን በደንብ አድርገን ማጠብ ይኖርብናል ማለት ነው። ያው እኔ ካሜራ በዚኛ በኩል ስለያዝኩ ስላልተመቼ ነው። በሁለት እጃችን በደንብ አድርገን ማጠብ ይኖርብናል ማለት ነው። ምንም አይነት ቆሻሻ ሊኖረው አይገባም፣ ምክንያቱም ይህ ምግብ ስለሆነ በጣም ጥንቃቄ ይፈልጋል። ሁሉን ነገር አስድተን ነው ማስቀመጥ ያለብን ማለት ነው። ሙዚቃ እያነሳን ሁሉ ነገር እናጥባለን ማለት ነው። እዚጋ እንደምታዩት በደንብ ማጽዳት ይኖርብን ማለት ነው። ሀታ እጃችን ራሱ ንጹህ መሆን አለበት ይህን ስንሰራ ማለት ነው። ጥንቃቄ ይፈልጋል። አሁን ወደ ዋናው ስራ እንገባለን ማለት ነው። ሽንኩርቱን እንከትፋለን ማለት ነው። እንዲታያችሁ ትንሽ እንደዚህ ታከብ አድርግላችሁ ቀን ሲያርግና ቢስሚላ እንግዲህ ከትንሽ ሆን ጀምረ ከዚችን ጀምርና እንግዲህ መሳቅ ምናምን የሚባል ነገር የለም። ሞክራለሁ የቻልኩትን ያክል። ከተሳሳትኩም እንግዲህ ታርሙኛ ናቸው ማለት ነው። ደቀቅ አድርጌ ለመክተፍ እሞክራለሁ። ጨርስና እንዳይ ሁሉም አደቀዋለሁኝ። በጣም መወፈር የለበትም። ደቀቅ ደቀቅ ያደረግ ነው የምንከትፈው። አደቀዋለሁ በኋላ ላይ ይህን አስተካክል ነው። እንግዲህ እንደምታዩት ስለማደቀ በኋላ ላይ አሁን ወደ እንትኑ እንገባለን ማለት ነው። እዚህ ከች አንዳንድ ነገሮችን እንግዲህ እንደዚህ ማስተካከልና ሰብሰብ አድርጊ የመድቀቅ ስራ እንሰራለን ማለት ነው። መቀለድ ምናምን መሳቅ ምናምን የሚባል ነገር የለም። በቃ ይሄ ስራ ነው። ጀስት አለ እንዴ ስራ እየሰራ አሁን ልሳሳት እችላለሁ፣ ግን እያደር ይፋጃል አሉ ሰዎቹ እንግዲህ ቤት እንግዲህ ይህንን እራት ነው የሚበሉት ማለት ነው። ዛሬ እንደዚህ ነው የሚደረገው መሰለኛ። የምር እንግዲህ ሞክራለሁ የቻልኩትን ያክል።
ዋና ሙከራ ነው። የሚያሳቅቅ ነገር የለም። እኔም አልፈራም፣ በራሴ እተማመናለሁ። የቻልኩትን ያክል ሞክሬ ከተሳካ ተሳካ፣ ካልተሳካም አልተሳካም ነው። እስኪ ይሄኛው ልሞክር ደግሞ እና እንግዲህ توكلنا على الله. እንግዲህ ማማ ምን ብላለች መሰላችሁ? ሽንኩርት ሲከተፍ ደቀቅ ተደርጎ ነው የሚከተፈው። ይህን ወጥ ማን የሰራው ይባላል ተብሏል። እንግዲህ ስለዚህ ወንድም ይሁን ሴት ሲከትፍ በደንብ አድርጎ መክተፍ አለበት። በተቻለኝ አቅም እንግዲህ ደቀቅ ለማድረግ ሞክራለሁኝ። ያው ፈጠን ፈጠን አድርገዋለሁ ማለት ነው። ሰዓታችሁ በጣም እንዳልወስድባችሁ፣ ያው ለፍርፍር ስለሆነ እንግዲህ እጄን ያው ብቆረጥ ግን ዛሬ እናንተን አሳያለሁ ብዬ ነገር ያለ ተባብራችሁ የምታሳክሙኝ አይበቃም። እንደው ይህን ያክል እንትን ካደረኩት ፈጣጥ ፈጣጥ ያለውን ነው ትንሽ እናስተካክለው እስኪ እንደው አሁን ሽንኩርቱን ጨርሻለሁኝ። ያው ሽንኩርቱን እዚህ ጋር እንደምታዩት ከትፍ ያለሁኝ። አሁን ቲማቲሙን መላጥ ተማረግና ያው ምንድን ነው መምታት ነው ከትከት የምትሉት እሱ ማለት ነው። እንደዚህ አድርጌ ቢስሚላህ እስኪ ዛት ማሽ እንደዚህ እናደርገዋለን። ከዛ እንደዚህ ማለት ነው። እንደዚህ እናደርጋለን፣ እንደዚህ እናደርጋለን፣ እንደዚህ ሴቶች እንግዲህ እንዳትወቅሱኝ፣ ሙያችሁን ካበላሸሁት አፉ በሉኝ። እንደዚህ ማለት ነው። እንደዚህ ታያችኋል ብዬ ተስፋ አደርጋለሁ። እስኪ ካልታያችሁ እንደዚህ ያደርግላችሁ። ከተሳሳትኩም ይቅርታ። እንግዲህ እንደዚህ ማለት ነው። ይሄኛውንም በዚህ መልክ እንደዚህ አደርገዋለሁ ማለት ነው። ወይ ሴቶች ብዙ ነገር ነው የቻላችሁት፣ ግን በውስጣችሁ የምር ወላሂ ልትናቁም አይገባም። እንግዲህ ከዚህ በኋላ ባለፈው መችዋለሁ እንጀራ ለመጋገር ገብቼ እንደነበር ዛሬም አየሁላችሁ። እንደዚህ እናደርገዋለን። እስኪ ሰለዋት ያወረድን ሰሉ አለ ነቢ፣ ሁላችንም እስኪ ሰለዋት ያወረድን እንግዲህ ከእናንተ ባልበልጥም እንግዲህ አይሞክር ያለሁኝ እያስባለሁኝ መሞከሬ ስንት ማርክ ያስገኘኛል? ከአስሩ መቼም ቁጥር ሰጡኝ፣ ከአስሩ ስንት ያስገኛል የሚለውን ኮሜንት ላይ የጻፋችሁ ማለት ነው።
ሰፋ ይናለሁ። እንግዲህ ይህን ጨርሻለሁኝ። ወደ ቀጣዩ ስቴፕ እንዘዋወራለን ማለት ነው። እንሻላ አብራችሁን ቆዩ። አሁን በመቀጠል የከተፍነው ሽንኩርት ወደ ድስቱ እንጨምራለን ማለት ነው። እንዲታያችሁ እንደዚህ ተንጥቀውና እንግዲህ እንደናንተ ባልጨምረውም ሰርጌ በጥንቃቄ ወደ ውጭ እንዳይ ያርገን እናስገባለን ማለት ነው። ወደ ውጭ ወደ መሬት እንዳይፈስ ቀስ አርገን ጨት ሽንኩርታችን። አሁን ቀጥታ ወደ ምንድን ነው የምንሄደው? ወደ ስቶቭ ማለት ነው። አሁን እንግዲህ ስቶቭ ላይ ነኝ ያለሁት ማለት ነው። ስቶቭ ለኩሽ ያለሁኝ እዚህ ጋር እንደምታየው ውስጥ ለኩሽ ቀጥታ አርግ ያለሁኝ ማንኪያ ምናምን ላቀራርብና መስላለሁ ማለት ነው ይደርስ። አሁን በመቀጠል ዘይት እረካለሁ ማለት ነው። ዘይት በዚህ በሻይ ብርጭቆ አንድ ደግሞ ጨምሬ ከዚህ በላይ እንጉር እንዳልሰራ እንደዚህ ያደረገና እስኪ ቢስሚላ። ዘይት በነገራችን ላይ ኢትዮጵያ ውስጥ ውዱ ዘይት ነገር ዘይት ነው። እንደዚህ ያደርገው ውስጥ ቢስሚላህ ውድ ነገር ነው፣ ውሃ እንዳይመስላችሁ። ያት ስች ለካሁኝ። ቢስሚላህ ራህማን ራሂም። አሁን እንግዲህ አስቶፎ ሽንኩርታችንን ቸክ እናደርጋለን ማለት ነው። እስኪ ካሜራው ጋር አልተመቸኝም። አሁን ማንኪያዬን ላምጣና ማንኪያዬን አመጣና በግራ እጄ እንዳላደርገው በቀኝ። ቢስሚላ አሮብናን ትንሽ እንግዲህ ዘይት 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 ቢስሚላ ዘይት እንግዲህ የወንድ ወጥ ነው። የወንድ ወጥ ነው። ቻሉት ቻሉት። እንደዚህ ነው የሚደረገው። እንግዲህ ባለሳታት እንከድናለን ማለት ነው። እንከድናለን ማለት ነው። አሁን እንግዲህ በርበሬውን ጨምራለሁ ማለት ነው። ያቃጥላል፣ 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 ያቃጥላል። በርበሬን ልጨምር። ቢስሚላ እንደዚህ ነው እንግዲህ የሚደረገው። እንደዛ አማስለዋለሁ ማለት ነው። በነገራችን ላይ በርበሬ አዘገጃጀት ኢንሻአላህ ኡሚ ትለቅላችኋለች በቻናሏ ላይ። እሷንም ትከታተላችኋለች ማለት ነው ኢንሻአላህ። ካሜራ ስለያዝኩ ላይ መቼኝ ይችላል። ያው እንግዲህ ተሸገሩ ላይታያችሁ ይችላል በደንብ። በአንድ እጄ ካሜራ ይዤ ነው።
ሰላም የምቼን ቀሳርጊ ያሳያችሁ እንደዚህ ወደ ጎን እንዳይልብኝ ቆይ ቀሳርጊ ወዚኞች ቻፍ አንቺን ካራናትና መቅመስም ራስ እኮ አለ እ በኋላ ላይ ቀምሰላችኋል ኢንሻአላ አቀጥላ ገራ ጠፋሁኝ እንግዲህ አለቀ ዛሬ ቤቱ መቀ ሁሉ ሳብሬዋለሁኝ አለስት ምንም አይነት እንትን እንዳይዝብን በደንብ መማሰል አለበት በደንብ ውሃን ጨምርበታለን ማለት ነው በዚህኛው እጅ ውሃ ጨምር ስለማይመችኝ ካሜራው ጋር በዚህኛው እጅ እንዴት ነው አ? ያምራል? بسم الله الرحمن الرحيم አሁን እንግዲህ የምፈረፍረውን እንጀራ ቀጣ ቆርጣለሁኝ በዚህኛው እጅ ካሜራውን ስለያዝኩኝ ላይመቸኝ ይችላል እንደዚህ አርቂ ያሳያችኋለሁ ማለት ነው ኢንሻአላህ ገራስ ቀምጠውና አስቀምጠውና ከፍተው ሲጋን ታረግና ፍሪት እንጀራ እንደምታዩት ያምራል በየስባለው እንግዲህ ቢስሚላህ እንግዲህ አቋራጭ ሲልክ ላይ ሆን ይችላል ይሄን ቆይታም ተውና ጨው ነው ጨምረው ማለት ነው ተነግረ ያቀጣላል በጨርቅ ነገር ነው ማንሳት ያለባችሁ ማለት ነው ከጥታ ጨውን ጨምራለሁኝ እዚህ ሲያስቀምጠውና ይሄንን ይጋ ጨው የና ክልኬት ካደረጋችሁ ይበቃል በጣም ደግሞ በስቶ በኋላ ላይ ሰውን ዋሃዋ እንዳታሰኝ ማለት ነው በደንብ ታዋህዱታላችሁ ደንብ አደረጋችሁ ያው እንግዲህ እንደዚህ ነው መሆን ያለበት አይደል ያው እንግዲህ ከልሳለሁኝ ቀይ ውሃ ልቅዳና ንጹህ ውሃ ተክ ይበልና ወደ መፈርፈሩ እንሄዳለን ማለት ነው አብራችሁን ቆዩ እንደዚህ ይመስላል ፍርፍራችን እንግዲህ እንደምታዩት ፍርፍሩን ኦሬዲ ፍርፍሪ ጨርሻለሁኝ እዚህ ውስጥ አስገብቼ ማለት ነው አይም አሁን እንግዲህ ኦሬዲ ጨርሻለሁኝ እዚህ ጋር በደንብ ይታያችኋል እንጨርሻለሁ አሁን ይሄን እንደማደርከው
ያኔ እንደማደርገው እዚች ጋር ተዘጋጀችው ሳህን ላይ እንገለብጣት ማለት ነው። ያው ቢስሚላህ ሳህኑ እንደዚህ አድርገና እንዲታያችሁ ቢስሚላህ አይ ማሻአላህ ማሻአላህ በሉ። ካሜራ ስለያዝኩ ትንሽ ላይታያችሁ ይችላል። እንግዲህ ይታያችኋል አይደለ? እንግዲህ ያው ፍርፍር የሚባለው እንግዲህ ኦልሬዲ ይህን ይመስላል ማለት ነው። እንግዲህ ያዘጋጀኋት ፍርፍር ይህን ትመስላለች። ያቱላችሁም እንደምታዩት ማለት ነው። ያው መቅመስ ስላለብኝ ግድ ቀምሳለሁ። ግን ጆርዳና ኪሽ እንዳልመስላችሁ፣ ጆርዳና ኪሽ እንዳልመስላችሁ። ያው ቢስሚላ ራህማን ራሂም እስኪ ቢስሚላህ ራህማን ራሂም ወላ መርሐሉ እንደዚህ ሰርቶ መብላት እንዴት ይጥማል መሰላችሁ? ቢስሚላህ ራህማን ራሂም ድጋሚ ያስብላል። ለኮሜንታተሮች ያው ኮሜንት ቦታለኝ በስተ መጨረሻ ማስተላለፍ የምፈልገው መልእክት፣ ሁላችሁም ወንዶች ማንንም ሴት አትጠብቁ። ላጥ የሆናችሁም ሚስት አግብታችሁ የምትኖሩ ማለት ነው፣ እሷ ላይ መቻት ይችላል በተለያዩ አጋጣሚዎች። እንደዚህ ሙያ ከለመዳችሁ ግን በማንኛውም አጋጣሚ ቢርባችሁ እንኳን ከስራ ተመልሳችሁ ሰባት ኖር ምትል ሰርታችሁ መላት ትችላላችሁ ማለት ነው። ሙያን እንደ ቀላል መናቅ የለብንም። እንግዲህ ወደ አምዳቱሊ ማለት ነው። ለዛሬ ይዤላችሁ የመጣሁት መልእክት ይህን ይመስላል። በቀጣይ ደግሞ አላህ ሱብሃነሁ ወተዓላ ፈቃድ ከሆነ በተለያዩ ሙያዎች ከምግብ ውጭ የሚያሉት በምግብ ይሁን በተለያዩ ሙያዎች ኢንሻአላህ በማቀቡ መንገድ አስተምራችኋለሁ ብዬ አስባለሁ ማለት ነው ኢንሻአላህ። ቪዲዮን ከወዳችሁት ላይክ አድርጉት፣ ሼር አድርጉት፣ ሰብስክራይብ ማድረጋችሁን አትርሱ ማለት ነው ኢንሻአላህ። ሻይ ጥጃለሁኝ፣ ሻዩን አፍልቼ እጨርሰዋለሁ ማለት ነው ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።